ሰላም ጤና ይስጥልኝ እንደምናላችሁ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለእሳቱ ያዘጋጀናቸውን ዜናዎች ወደ እናንተ ይዘን ቀርብናል ከዜናዎቹ ጋር ሃይማኖት ሙልጌታ አብረች ቆይታ አደርጋለሁ መጀመሪያም አርስተ ዜና እና አቶ ጀዋር መሐመድ ና እና አቶ እስክንድር ነጋ ከእስር ተፈቱ አቶ ስባት ነጋ ና አቶ አባይ ወልዱን ጨምሮ ስድስት ተከሳሾችም ምህረት ተደርጎላቸዋል ወደ ዝርዝሩ እናልፋለን እና አቶ ጀዋር መሀመድ ና እና አቶ እስክንድር ነጋ ከእስር ተፈቱ አቶ ስባት ነጋ ና አቶ አባይ ወልዱን ጨምሮ ስድስት ተከሳሾች ምህረት ተደርጎላቸዋል የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራር የሆኑት አቶ ጀዋር መሀመድ አቶ በቀለ ገርባ አቶ ሀምዛ አዳንን ጨምሮ ሁሉም ተከሳሾች ምህረት ተደርጎላቸው ትናንት ከስር ተፈተዋል በተመሳሳይ ሁኔታ በትናንትነ የባልዳራ ስለ እውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ እስክንድር ነጋ አቶ ስንታየው ቸኮለና አብረቸው ታስረው የነበሩ አመራሮች መንግስት ምረት አድርጎላቸው ተፈተዋል ከድምፃዊ ሀጫሉ ሁሉን ግድያ ጋር በተያያዘ በተለይም በኦሮሚያ ክልል ሻሸመኔ አርሲ ነገሌ ባሌና የተለያዩ አካባቢዎች በሚኖሩ የሌላ ብሔር ተወላጆች ላይ የተፈጸመ ግድያና ና የንብረቱ ድመት ጋር በተያያዘ ከሰኔ 22 ቀን 2012 ዓ ም ጀምሮ ታስረውና ክስ ተመስርቶባቸው የነበሩት አቶ ጀዋር መሀመድ በቀለ ገርባ ሀምዛ መሀመድን ጨምሮ 24 ተከሳሾች ትናንት 29 ቀን 2014 ዓ ም በምህረት ተፈተዋል በተያያዘ ዜና በሰሜን ህዝብ መከላከያ ሰራዊት ላይ ጥቅምት 24 ቀን 2013 ዓ ከደረሰው ጥቃት ጋር በተያያዘ ከተፈጠረው ጦርነት ምክንያት በቁጥጥሩ ስር ውለው ክስ የተመሰረተባቸው አቶ ስባት ነጋ ወይዘሮ ቅዱሳን ነጋ አቶ አባይ ወልዶ አቶ አባዲ ዘሙ ወይዘሮ ሙሉ ገብረ እግዚአብሔር አቶ ኪሮስ ሀጎስ በምህረት እንዲፈቱ መወሰኑ ታውቋል የባልዳራስ ለእውነተኛ ዲሞክራሲ ፓርቲ ትናንት ምሽት እንዳስታወቀው የፓርቲው አመራሮች አቶ እስክንድር ነጋ ና አቶ ስንታየ ቸኮል መንግስት የሰጠውን ምረት ተከትሎ ከቅሊንጦ እስር ቤት ትናንት ምሽት መፈታታቸውን ይፋ አድርጓል የመንግስት ኮሚኒኬሽን አገልግሎት ትናንት ማምሻውን በሰጠው መግለጫ እንዳስታወቀው የፖለቲካ ምህዳሩን ለማስፋትና ለአካታች ሀገራዊ ምክክር ሲል መንግስት በምረት የፈታቸው አካላት ካለፈው ጥፋት መንገድ ተምረው የተሻለ የፖለቲካና ማህበራዊ አስተዋጽኦ በማድረግ ሀገራቸውን ህዝባቸውን ይክሳሉ ብሎ መንግስት ያምናል ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸው እንደሚያደርጉም መንግስት ተስፋ ያደርጋል መንግስት ይህንን ውሳኔ በአንድ በኩል ሲወስን በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ቀስቃሽ አካሄዶችን በጭራሽ እንዲደገሙ አይፈቅድም ፍትህና ምረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል የእነዚህ ተጎጅ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል እነዚህ ተጎጅ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን ከስር የተፈቱ ወገኖች ጭምር የተጎጆችን ሸክም የመሸከም አለባቸው መንግስት ይህንን ውሳኔ የወሰነው በዋናነት ኢትዮጵያ እንድታሸንፍ ነው ኢትዮጵያ የመሀሪነት ዋጋ እንድታገኝ የኢትዮጵያን ምረት ያገኙ አካላት ምህረቱን ያገኙበትን ዋጋ ይረዱታል ብሎ መንግስት ያምናል የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ የፖለቲካ ተዋጽኦ በወደ ሰፊነትና በአዎንታዊ ሚናም በመጫወት ነው ለዚህ ደግሞ መንግስት ዋጋ ከፍሎም ቢሆን ቅድምናውን ይወስዳል ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምረት መፍታቱን አብራርቷል ሲል ታምሩ ጽጌ ዘግቧል ይህ በእንዲህ እንዳለ በፌዴራል ፍትህ ሚኒስትር በጠቅላይ ህግ ዘርፍ የወንጀል ክስ ቀርቦባቸው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በህገ መንግስትና በሽብር ችሎት እየታየ የነበሩ ተከሳሾች መካከል በእነ ጅዋር ሲራጅ መሐመድ ና በእነ እስክንድር ነጋ ፋንታ መዝገብ ያሉ ተከሳሾች ክሳቸው በዋጅ ቁጥር 943 ህዝባር 2008 እንዲነሳ ተደርጓል ሲል ፍትህ ሚኒስትር አስታውቋል ክሱ እንዲነሳ የተደረገበት ምክንያት ሲብራራ በቀጣይ የሚደረገውን ሀገራዊ የምክክ ምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ ነው እንዲሁም በእነ ደብረ ጽዮን ገብረ ሚካኤል ማሾ መዝገብ ክስ ከቀረበባቸው ውስጥ የጤናና የእድሜ ሁኔታን ከግምት በማስገባት የስድስት ግለሰቦች ክስ እንዲነሳ መደረጉን ፍትህ ሚኒስትር ትናንት ምሽት አስታውቋል ጠቅላይ ሚኒስትር አብይ አህመድ ትናንት በፌስቡክ ገጻቸው በአስተላለፉት መልእክት ድላችን ዘላቂ እንዲሆን ፖለቲካዊና ሰላማዊ መንገድ እንዲቋጭ እናደርገዋለን ማለታቸው አይዘነጋም ያዘጋጀንላችሁ ዜናዎች እነዚህ ነበሩ በሚቀጥለው ጊዜ እስከምንገናኝ ሰላም